ተቋማ ነበረኝ። አሁንም አለኝ እጠቀምበት ነበረ። በተሴም ስታል ጀምሮ ከዋዳ ትምህርት ጋር በዩቱብ ነው፣ በአብዛኛው ዩቱብ ላይ አሳይመንት ምናምን ስሰራ ያጣሁት ቴለብ ሁሉንም አግኝቻለሁ። ኬሚስትሪ ሁሉንም እጠቀማለሁ፣ ግን በአብዛኛው ኬሚስትሪ እንትን ይለኛል። ደስ ይላልም አንድ ላይ እንትንም ስለው የበለጠ ውጤት አሻሽሎልኛል። አብሬው በደንብ ሄጃለሁ፣ ግን ተሻሽያለሁ ከበፊቱ ማለት ነው። ኬሚስትሪ ግን ባለፈው ዝቅተኛ ነበርኩኝ፣ አሁን ተሻሽያለሁ። ከ26 ወደ 7 ስናልፍ ሁሉም ትምህርት በአብዛኛው እንግሊዝኛ ነው እና ትንሽ ደግሞ እንግሊዝኛ ለሚያቅታቸው ይከብዳል። ሳቋማ ላይ ግን ስናየው በአማርኛ እየተረጎመና በደንብ እያስረዳ ስለሆነ ብዙ ትምህርቱን እንግሊዝኛ ብቻ ስለሆነ አጠለው። ኬሚስትሪ፣ ባዮሎጂ፣ ማትስ ምናምን ሳይንሶች ናቸው እና ናቹራል ሳይንስ ስለሆኑ እነሱን እንዳንጠላቸው ያደርገናል። ከዛ ግን አሁን ሳቋማውን ካገኘው በኋላ በጣም እንደወዳቸው ደግሞ ትክክለኛም ትምህርቱ ላይ ለውጥ እንዳመጣ በደንብ ረድቶኛል።